እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። ከዚያም አልፎ ደግሞ ለዳግም ትንሣኤው እንኳን አደረሳችሁ። እንግዲህ በስርዓተ ቤተ ክርስቲያን በሰሙነ ሕማማት ላይ የሚውሉ ክብረ በዓላት ቀን ተመርጦ ወደፊት ይከብራሉና በዚህ ሰሙነ ሕማማት ላይ የቅዱስ ጊዮርጊስ ሚያዝያ 23 እና የምስካየ ኅዙናን መድኃኔዓለም ሚያዝያ 27 በእነዚህ ዕለታት ስለዋሉ ዛሬ ቅዳሜና እሁድ እነዚህ ታቦታት ይነግሳሉ። አሁን የምታዩት ምስካየ ኅዙናን 6 ኪሎ ያለው ማለት ነው። በጣም የሚታወቀው ስደተኛው መድኃኔዓለም በመባል የሚታወቀው ነው። ከንጉሱ ከኃይለ ሥላሴ ጋርና ከዛም በፊት ያለ ብዙ ታሪክ አለው። ታሪኩን ወደ በኋላ ላይ ተሰሙታላችሁ። አሁን ግን ከቤተ መቅደስ ታቦቱ እየወጣ ነው። ክብረ በዓሉን አብረን እንድንከታተል እጋብዛችኋለሁኝ። እግዚአብሔር ከሁላችን ጋር ይሁንልን፣ መድኃኔዓለም ከኛ ጋር ይሁንልን። ያስፈልጋል የዚህ ቤተ ክርስቲያን ሌላው ለየት የሚያደርገው ታሪክ በዓመት አንድ ጊዜ ብቻ ነው የሚከብረው። የጥምቀት እንኳ ሁሉም ታቦታት ከቤተ መቅደስ ወጥቶ በታቦት ማደሪያ በተዘጋጀላቸው ሲያርፉ፣ ምስካየ ኅዙናን መድኃኔዓለም ግን የጥምቀት እንኳ ታቦቱ አይወጣም። በዓመት አንድ ጊዜ ብቻ ሚያዝያ 27 የድል ቀን ጋር ይከብራል። ዘንድሮ ሚያዝያ 27 የትንሣኤ ዕለት ስለሆነ እነሆ ግንቦት 3 ቅዳሜ ዕለት በ5 ሊቃነ ጳጳሳትና በ2 ጳጳሳት በብዙ ሺህ ሕዝብ ታጅቦ ከብሯል። እናንተም በመላው ዓለም ያላችሁ ይህንን ልዩ ታሪክ ያለውን እጅግ አስደናቂ ታቦት እንድታከብሩ እንድታነግሱ ከእኛ ጋር እልል እንድትሉ እናሳስባችኋለን። ወደ ክብረ በዓሉ እንሄዳለን። ለመዳኔ ዓለም ጌታ ሁሉ መሰረተ ሊሆን
ቀልቃሉ መድኃኒዓለም አዳነኝ በማይሻል ቃሉ ደስ ይበለን ደስ ይበለን በነው እስክኖ አዳነኝ በማይሻል ቃሉ ደስ ይበለን ደስ ይበለን ለናከለናየ እመቤቴ እመቤቴ ጋሸ ለሻንቺ
አባታችን አቡነ ዲዮስቆሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ምዕራብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ማህበራት ምዝገባ ክትትልና ቁጥጥር እና ቤተ መጻሕፍት ወመዘክር መምሪያ ኃላፊ ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሀረርጌና አፋር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ያዕቆብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሩቅ ምስራቅ እንግሊዝ አየርላንድ እና አካባቢ ሀገራት ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ቶማስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዊና መከተል መተከል ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ኤልሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ወለጋ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ኤጲፋኒዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆሮ ጉዶሮ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል ክቡራን የገዳሙ አስተዳደር ቦርድ አባላት፣ ክቡራን የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የተከበራችሁ የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ እንዲሁም የገዳማትና አድባራት አስተዳዳሪዎች፣ መጋቤ ኅሩያን አባ ኤልያስ በልሁ የገዳማችን ዋና አስተዳዳሪ፣ የተከበራችሁ ምእመናን ምእመናት ሁላችሁም፣ በመጀመሪያ እግዚአብሔር አምላካችን ሁላችንንም በሰላም በሕይወት በጤንነት ጠብቆን ከዘጠኙ በዓላት አበይት ለሚባለው ለጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓልና እንዲሁም በዓመት አንድ ጊዜ በታላቅ ድምቀት ለሚከበረው ለመድኃኔ ዓለም በዓል እንኳን በሰላም አደረሰን አደረሳችሁ። እንደምናውቀው የምስካየ ኅዙናን መድኃኔዓለም ገዳም ጽላት ከ1895 ዓመተ ምሕረት ጀምሮ አገልግሎት እየሰጠ የሚገኝ ታላቅ፣ ብዙ ሰዎች ተማጽነውት ጸሎታቸው የሚሰማ እንባቸው የሚታበስበት ጥያቄያቸው የሚመለስበት ምስካየ ኅዙናን መድኃኔዓለም ገዳም ነው። ሚያዝያ 27ን የምናከብርበት ብዙ ተደጋጋሚ ምክንያቶች ስላሉን ነው። የመጀመሪያው ሁላችን እንደምናውቀው ጠላት የጣሊያን ፋሺስት በ1928 ኢትዮጵያን በወረረ ጊዜ ግርማዊ ቀዳማዊ አጼ ኃይለ ሥላሴ በስደት እንግሊዝ ሀገር በነበሩበት ጊዜ በእንግሊዝ ሀገር ልዩ ስሟ ባት በምትባል ቦታ ለመጀመሪያ ጊዜ ሚያዝያ 27 ቀን 1929 ቅዳሴ ቤቱን ያከበሩበት ነው። ሁለተኛ፣ ከአምስት ዓመት ወረራ በኋላ በእግዚአብሔር ቸርነት በአባቶቻችን እናቶቻችን ተጋድሎ ፋሺስት ወራሪ ከሀገራችን ሲወጣ ሚያዝያ 27 ቀን 1933 የድል በዓላችንን ምክንያት በማድረግ እናከብረዋለን። ሶስተኛ፣ ሚያዝያ 27 ቀን 1935 ዓመተ ምሕረት መጀመሪያ ታቦቱ ወይም ጽላቱ መጥቶ የቀድሞ ስሙ ገነተ ልዑል በአሁን ስሙ አዲስ አበባ ዩኒቨርሲቲ በሚባልበት ከቆየ በኋላ በ1935 ሚያዝያ 27 ቀን 1935 ዓ.ም በቀድሞ ስሙ ቤተ ሳይዳ በአሁን ደግሞ የካቲት 12
በሚባለው ቦታ ለምእመናን መጽናኛ ተብሎ ምስካየ ኅዙናን መድኃኔዓለም ገዳም ተብሎ በዛው ሲገለገሉበት ቆይቷል። አምስት ዓመት በኋላ ሚያዝያ 27 1940 ለመጀመሪያ ጊዜ ግርማዊ ቀዳማዊ አፄ ኃይለ ሥላሴ በዚህ ቦታ የመሰረት ድንጋይ ያስቀመጡበት ዕለት ነው። ከሁለት ዓመት በኋላ በእግዚአብሔር ቸርነት ሚያዝያ 27 1942 ዓመተ ምሕረት ቅዳሴ ቤቱ የተከበረበት ነው። ነሆ ዘንድሮ ለ74ኛ ዓመት ጊዜ ታላቅ በዓል እንደዚህ እያከበርን እንገኛለን። ለዚህ ያደረሰን አምላካችን ክብርና ምስጋና ይሁን። እልል ብላችሁ እግዚአብሔር እናመስግኑት። ከዚህ በመቀጠል ሳኮነ በሰንበተ ክርስቲያን በሰንበተ ክርስቲያን እስመ ተንሥአ እስመ ተንሥአ ክርስቶስ ሙታን ክርስቶስ ሙታን ቀደሰ ወአኮ ቀደሰ ወአክበራ ኩሎ ንመዋ ኩሎ ንመዋ አላላ አላላ አማን ተንሥአ እምነ ሙታን Amen.
Yeah.
አመስግኑላቸው። መስማት ሳናቸው ናቸው፣ ነገር ግን እግዚአብሔርን ከማመልገል ከማገልገል ወደኋላ አላሉ። በዚሁ እየተገኙ ያመሰግናሉ። ያው የነሱ ምስጋና እጅ አውጥቶ ወደ የመኪና አደጋ ደርሶበት ከወገቡ ጀምሮ ሙሉ ሰውነቱ ደቆ ነበረ። ጎንደር ሆስፒታል ገብቶ ወደ ጥቁር አንበሳ ሪፈር ተባለ። ከዛ በኋላ እኔም ሄጄ ሪፈሩን የሪፈሩን ወረቀት ለዶክተሩ ሳሳያቸው እንደማይተርፍ እንደሚሞት ነገሩኝ። እኔም አዘንኩኝ። ያን ጊዜ የመድኃኒዓለም በዓለ ንግሥ ነበረና በዚህ ቦታ ምስክርነት ሲሰጥ አንዲት ሕፃን አባቴ ከመኪና አደጋ ስላዳነልኝ ብላ ስለት ስታስገባ ሰማሁ። እኔም አልቅሼ መድኃኒዓለምን ለመንኩት። አድል ብዬ አለቀስኩኝ። ካዳንክልኝ የወር ደመወዜን አስገባለሁ ብዬ አልኩኝ። ይኸው ዛሬ ድኖ ቆሞ ያገለገለ ስራውን እየሰራ ነው። እኔም ስለቴ 5843 አስቀድቻለሁ። እግዚአብሔርን አመስግኑ። የትንሣኤው ጌታ ሞትን ድል ያደረገው ሰውን ያደቀለትን ሞቷል ተብሎ በዶክተሮች መጥረፍ አይችልም የተባለውን መድኃኒዓለም የምስካየ ኅዙናን መድኃኒዓለም ገዳም ጽላት ጸሎት ሰሚ ይኸው እድሜ ቀጥሎለት ቆሞ እያመሰገነ ነው። እግዚአብሔር ስም የተመሰገነ ይሁን። ሌላዋ አንድ እህታችንም እንደዚሁ ከኬጂ ጀምሮ እስከ 12ኛ ክፍል እዚህ ነው የተማርኩት፣ ቅድም እዚህ ጋር ሲዘምሩ እንደነበሩት ማለት ነው። ከዛ ትምህርቴን ጨርሼ በእግዚአብሔር ቸርነት መድኃኒዓለም ጸሎቴን ልመናዬን ሰምቶኝ ወደ ካናዳ ሀገር ሄጃለሁ። አሁን እዛ ትምህርቴን በመከታተል ላይ ይገኛለሁኝ። ይህን ላደረገልኝ ለአባቴ ለመድኃኒዓለም ከሄድኩኝ ገና 8 ወሬ ነው። ነገር ግን የገዳሙ ልዩ ፍቅር ስላለኝ 10,000 ብር ልክ ያለ ውላለች። እግዚአብሔርን አመስግናለሁ። ሌላው ወንድማችን የዛሬ ዓመት ለመድኃኒዓለም የተሳልኩት ልመና ነበረ። ጥሩ ሕይወት ከሰጠኸኝ፣ ሕይወቴን ካስተካከልክልኝ ለክብር መግለጫ የሚሆን 200 የአሜሪካ ዶላር አስገባለሁ ብዬ ተስዬ ነበረ። ጸሎቴን ስለሰማኝ ጸሎቴን ልመናዬን ስለተቀበለኝ 200 የአሜሪካ ዶላር አስገብቻለሁ ብለዋል። ሌሎቹም እንግዲህ ጠቅላላ አድርጌ ለመናገር ነው፣ ከተለያየ ደዌ የተፈወሱ ብዙ አይነት ህይወት ምስቅልቅል የነበረባቸው ህይወታቸው ችግራቸው የተፈታላቸው ጸሎታቸው የተሰማ መጥተው አልቅሰው እንባቸውን ረጭተው መድኃኒዓለም ጸሎታቸውን የሰማላቸው በርካታ ምዕመናን ጸሎታቸውን ስዕለታቸውን አስገብተዋል። እግዚአብሔር ብላችሁ አመስግኖላቸው። ከዚያም ከቅድስት ሀገር በቅድስት ሀገር ኢየሩሳሌም ላሉ ኢትዮጵያውያን ምዕመናን በዴር ሱልጣን ገዳም አገልግሎት መስጠት ጀመረ። የመድኃኒዓለም ታቦት አገልግሎት መስጠት የጀመረው ወደ ኢየሩሳሌም በሄደበት በ1895 ዓ.ም ሲሆን ታቦተ ሕጉ እስከ ዛሬ ድረስ የምዕመናንን ልመናና ጸሎት በመስማት ያዘኑትን በማጽናናት የተቸገሩትን በመርዳት መጠጊያ ለሌላቸው መጠጊያ በመሆን ለ121 ዓመታት አገልግሎቶች በመስጠት ላይ ይገኛል። የምስካየ ኅዙናን መድኃኒዓለም ታቦተ ሕግ በሶስት የተለያዩ ሀገሮች ላይ አገልግሎት ሰጥተዋል። አንደኛው በቅድስት ሀገር ኢየሩሳሌም ለ34 ዓመታት ከኢትዮጵያውያን ምዕመናን ጋር፣ ሁለተኛው በእንግሊዝ ሀገር ለ4 ዓመታት ከጃንሆይ ጋር፣ ሶስተኛው በኢትዮጵያ በአሁኑ የአዲስ አበባ ዩኒቨርሲቲ በቀድሞ ስሙ ገነተ ልዑል ቤተ መንግስት ለ2 ዓመታት አባ ኃይሌ ቡሩክ የተባሉ አባት ማዕጠንት እያደረጉ፣ እንዲሁም በአሁኑ ሰዓት የካቲት 12 ሆስፒታል በቀድሞ ስሙ ቤተ ሳይዳ ለ7 ዓመታት አሁን ባለንበት የምስካየ ኅዙናን መድኃኒዓለም ህንፃ ቤተ ክርስቲያን ለ74 ዓመታት በአጠቃላይ እስከዛሬ ድረስ ለ121 ዓመታት ተገቢውን አገልግሎት በመስጠት ላይ ይገኛል። የምስካየ ኅዙናን መድኃኒዓለም ታቦት ወደ ኢየሩሳሌም የሄደበት ዓላማ በዚያ ላሉ ምዕመናን መድኃኒዓለምን መማፀኛ መንፈሳዊ አገልግሎትን ማከናወኛ ይሆን ዘንድ ነበር። ነገር ግን ወራሪው ጠላት ፋሽስት ኢጣሊያን በ1928 ዓ.ም ኢትዮጵያን ቅኝ ለመግዛት ወረራን ፈጽሞ በነበረበት ወቅት ግርማዊ ጃንሆይ ለተባበሩት መንግስታት አቤቱታቸውን ለማሰማት ወደ እንግሊዝ ሀገር ተሰደዱ።
በእንግሊዝ ሀገር በስደት በነበሩበት ወቅት የኢትዮጵያ ጉዳይ በምድራዊ ዳኞች ፍት ልናገኝ ስላልቻለ ጥር 13 ቀን 1929 ዓ ም ግርማዊነታቸው ኢየሩሳሌም ወደሚገኙት ብፁዕ እጨጌ ገብረ ጊዮርጊስ በመጨረሻ የሲኖዶስ ስማቸው ብፁዕ ወቅዱስ አቡነ ባስልዮስ እንዲህ የሚል መልእክት ላኩ። ሞአ አንበሳ ዘእምነገደ ይሁዳ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይድረስ ለብፁዕ እጨጌ ገብረ ጊዮርጊስ። እግዚአብሔር የኢትዮጵያን ነገር እስከሚያሳየን ድረስ በዚህ ስለምንቆይ ቤተሰቦቻችንም ሃይማኖታቸውን እንዳይዘነጉ አምላካችንን የምንማጸንበት ታቦት ያስፈልገናል። ስለዚህ አባ ሐናን መልእክተኛ አድርገን ስለላክን ከመምህር ገሪማ ጋር ተነጋግራችሁ አንድ ታቦት እና ነዋየ ቅድሳት መጻሕፍት ከውስን አገልጋዮች ጋር ላኩልን በማለት መልእክታቸውን አደረሱ። መልእክቱን የተቀበሉት ብፁዕ እጨጌ ገብረ ጊዮርጊስ በወቅቱ የአገልጋይ እጥረት እንዳለ ገልጸው የመድኃኔዓለም ታቦትንና ነዋየ ቅድሳቱን በማሟላት ከአራት አገልጋይ መነኮሳት ጋር መልእክተኛውን አባ ሐናን መሪ በማድረግ ወደ እንግሊዝ ሸኝተዋል። ግርማዊ ጃንሆይም ከኢየሩሳሌም የመጣላቸውን የመድኃኔዓለም ታቦት የእንግሊዝ መንግስት በሰጣቸው ባት በሚባል የአምልኮ ስፍራ ሚያዝያ 27 1929 ዓ.ም ከኢየሩሳሌም በመጡት መነኮሳትና በአባ ሐና አማካይነት ከመላው ቤተሰቦቻቸው ጋር ስለ ሀገራቸው እና ስለ ኢትዮጵያውያን ሱባኤ ይዘው መድኃኔዓለምን መማጸን ጀመሩ። በወቅቱ ከሚጸልዩ ጸሎት መካከልም ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ምዕራፍ 8 ቁጥር 35 በጻፈው መልእክቱ የሚገኘውን ኃይለ ቃል በመጠቀም ነበር። ቃሉ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? የሚል ሲሆን ከሚዘምሩት መዝሙሮች መካከልም ኢትዮጵያ ሆይ ብረሳች ቀኜ ትርሳኝ የሚል ይገኝበታል። ይህ ኃይለ ቃል እና መዝሙር እስከ ዛሬ ድረስ በገዳሙ የሰርክ ጸሎት እየተጸለየ ይገኛል። ከአራት ዓመት በኋላ በ1933 ዓመተ ምህረት የግርማዊነታቸውና የኢትዮጵያውያን ጸሎት ተሰምቶ በመድኃኔዓለም ተራዳይነት ጀግኖች ኢትዮጵያውያን አባቶቻችን ጣሊያንን ድል አደረጉ። በዚህ ጊዜ ግርማዊነታቸው መድኃኔዓለም ጸሎታችን ሰምቶናል፣ በጠላቶቻችን ላይ ድልን እንድንቀዳጅ አድርጎናል። ስለዚህ ጸሎትና ልመናችንን የሰማን የመድኃኔዓለምን ታቦት ይዘን ወደ ቅድስት ሀገር ኢትዮጵያ መሄድ አለብን በማለት የመድኃኔዓለምን ታቦት እና ነዋየ ቅድሳት እንዲሁም አገልጋይ መነኮሳትን ከቤተሰቦቻቸው ጋር አንድ ላይ አድርገው በ1933 ዓመተ ምህረት ሚያዝያ 27 ወደ ኢትዮጵያ ገብተዋል። በዚህ ዕለት ግርማዊነታቸው ከመላው ኢትዮጵያውያን ጋር አዲስ አበባ የኢትዮጵያን ሰንደቅ ዓላማ ሰቅለው በማውለብለብ የድል በዓሉን አክብረዋል። ይህ የድል በዓል ዘንድሮ ለ83ኛ ጊዜ እየተከበረ ይገኛል። የምስካየ ሕዙናን መድኃኔዓለም ታቦት ከሀገር ወደ ሀገር ሲንቀሳቀስ የረገጠባቸው ቦታዎች አምስት ናቸው። እነሱም ከኢትዮጵያ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ እንግሊዝ፣ ከእንግሊዝ ወደ ካርቱም፣ ከካርቱም ወደ ኦሜርላ፣ ከኦሜርላ ወደ አዲስ አበባ መሆኑን ታሪክ ያስረዳል። የምስካየ ሕዙናን መድኃኔዓለም ታቦት በሶስት ስሞች ይጠራል። አንደኛው ዴር ሱልጣን መድኃኔዓለም። ዴር ሱልጣን መባሉ በኢየሩሳሌም አገልግሎት ሲከናወንበት የነበረው ቦታ ዴር ሱልጣን በመሆኑና ትርጓሜው የንጉሥ ገዳም ማለት ሲሆን፣ ሁለተኛ ስደተኛው መድኃኔዓለም። ስደተኛ መባሉ ከጃንሆይ ጋር ከሀገር ሀገር አብሮ በመሰደዱ። ሶስተኛ ምስካየ ሕዙናን መድኃኔዓለም። ምስካየ ሕዙናን መባሉ የሀዘንተኞች መጠጊያ በመሆኑ ነው። ምስካየ ሕዙናን መድኃኔዓለም የሚለውን ስያሜ ያገኘው የመድኃኔዓለም ታቦት
በቤተ ሳይዳ ቆይቶ አሁን ያለንበት ህንፃ ቤተ ክርስቲያን በ1940 ሚያዝያ 27 በግርማዊነታቸው የመሰረት ድንጋይ ከተቀመጠ በኋላ በ1942 ሚያዝያ 27 ተጠናቆ ታቦተ ሕጉ ወደ መቅደሱ በሚገባበት ወቅት ግርማዊነታቸው ምስካየ ኅዙናን የሚል ስያሜን ሰጥተውታል። ቅዳሴ ቤቱም ዘንድሮ ለ74 ጊዜ እየተከበረ ይገኛል። ይህ የመድኃኔዓለም ታቦት እስከ ዛሬ ድረስ አጠቃላይ ለ121 ዓመታት አገልግሎት የሰጠ ሲሆን ከሀገር ውጭ 40 ዓመታት፣ በሀገር ውስጥ 81 ዓመታት አገልግሎት ሰጥቷል፣ በመስጠትም ላይ ይገኛል። በአሁኑ ሰዓት ገዳሙን በበላይነት በመምራት ላይ የሚገኘው የምስካየ ኅዙናን መድኃኔዓለም ገዳም አስተዳደር ቦርድ ቀደምት አባቶቻችን በገዳሙ ያስቀመጡትን ስርዓት በማስጠበቅ በሁሉም የመንፈሳዊና የዓለማዊ ወይም የዘመናዊ አገልግሎት ዘርፎች ምዕመናን በባለቤትነት ይገለገሉ ዘንድ ጥብቅ ክትትል እያደረገ ይገኛል። የምስካየ ኅዙናን መድኃኔዓለም ገዳም የመንፈሳዊና የዘመናዊ ትምህርትን በሚያከናውንባቸው ተቋማት ውስጥ የገዳሙ አስተዳደር ቦርድ በሚሰጠው መመሪያ መሰረት በመንፈሳዊና በዓለማዊ ትምህርት ለሀገር የሚጠቅሙ ትውልድ ለቤተ ክርስቲያን ተተኪ መምህራንም በማፍራት ላይ ይገኛል። እንዲሁም በተምሮ ማስተማር ሰንበት ትምህርት ቤት ወጣቶች በመንፈሳዊ ሕይወታቸው እንዲጠናከሩ፣ መስማት የተሳናቸው በራሳቸው ቋንቋ ቃለ እግዚአብሔርን እንዲማሩ ያላሰለሰ ጥረት እያደረገ ይገኛል። በዘመናዊ ትምህርት የገዳሙ ዘመናዊ ትምህርት ቤት በበቁ አመራሮችና የማስተማር ብቃታቸው በተረጋገጠ መምህራን ይመራ ዘንድ የገዳሙ አስተዳደር ቦርድ ግምገማ አድርጎ ተገቢውን አመራር በተገቢው ቦታ በመመደብ ከመዋዕለ ሕፃናት እስከ መሰናዶ ትምህርት ድረስ ትውልድን እያስተማረ ለሀገር ተተኪ ምሁራንን በማፍራት ላይ ይገኛል። ለታመሙ ምሕረትን ይላክልን፣ ለሞቱት ረፍተ ነፍስ ይስጥልን፣ አረጋውያንን በእድሜና በጤና ያቆይልን፣ ወጣቶቹን በምግባር እና በሃይማኖት ያጽናልን፣ ሕፃናቱን በሀብተ መንፈስ ቅዱስ ያሳድግልን፣ ሀገራችንን እና ቤተ ክርስቲያናችንን ይጠብቅልን። ብፁዕ እግዚአብሔር አምላካችን ሁላችንን ይባርከን ይቀድሰን። ስላደመጣችሁን ያመሰግናለሁ። እግዚአብሔር አክብርልን። ሰሚ ታቦት ነውና አባቶቻችን የሰማ የኢትዮጵያን ችግር ያስወገደ የሕዝባችንን ችግር ያስወገደ ጨለማውን ገፎ ብርሃን የሰጠ መድኃኔዓለም ኢየሱስ ክርስቶስ ነውና አሁንም ያለው በሕዝባችን ያለው ችግር ጦርነት አስወግዶ ሙሉ ሰላሙን እግዚአብሔር ይስጠን፣ በሰላም ያውለን። የሰላም አምላክ ሰላሙን ያድለን። እግዚአብሔር አምላካችን ለነበረን ጊዜ ሁሉ ለእሱ ክብር ምስጋና ይሁን። አባታችን ሆይ ብለን ሞ ቅድመ እግዚአብሔር አምላኬነ በእደ ብጹታ አጳስ ከመይባርክሙ እግዚአብሔር ባርከነ ወይሰአለ። አቤቱ ጌታ ሆይ ሕዝብን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጅሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማድራቶን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን ቆማችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ
ክብር ደሙንም የጠጣችሁ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ስጋ መለኮት ስለሚባል ስጋው የህግና የስርዓት ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ስጋ በድንጋሌ ሕሊና ለትምት የምትሆን የማርያም ልጅ ጌታችን ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በይመጣው ይፍታም። እግዚአብሔር ከሁላችሁ ጋር ይሁን። ይደረግልን በእግዚአብሔር